እንደምን አደርሽ ማይ? እንደምን አደርሽ ሊዲያ? ዛሬ ተኝተሻልሽ እኮ። አዎ፣ ቆንጆ ህልም እያለምኩ ነበር። ካሲያስ ባይቀሰቅሰኝ ኖሮ አልነሳም ነበር። መቼስ ስለ አንድ ማራኪ ባል እያሰብሽ መሆን አለበት። ማራኪ ባል? የምን ባል? የምን ሽሽት ነው? መቼም ያንቺ ባል ልክ እንደ ጣዖቶች የሚያምር ነው የሚሆነው። እመኝኝ ማዬ፣ አንቺ ስለምትዩ ነገር በፍጹም አስቤው አላውቅም። በህልሜ ልብሴ ለብሼ ልክ እንደ እርግብ በአየር ላይ ስበር አየሁኝ። ትርጉሙ ምንድን ነው? ይሄ በትክክል የሰርግሽ ልብስ መሆን አለበት። ቆይ ማዬ፣ እስክ ጨርስ ጠብቅኝ። ቁርስ ደርሷል እመቤቴ። አንተ እኮ ሁሌም እንደዛ ነህ ካሲያስ። ህልሜን ረበሽክ፣ እንደገና ደግሞ ህልሜን ለማየል ተርክላት ስል ደግሞ በጠበጥከኝ። በቃ እሺ የኔ ቆንጆ ይቅርታ። አሁን ሄደሽ ቁርስሽን ቤና፣ ከዛ በኋላ ህልምሽን ትነግርኛለሽ። ቆይ ካሲያስ፣ እፈልግሃለሁ። በዚህ ወር ኪራይ ያልከፈሉ ገበሬዎች ስም ዝርዝር ይኸውልህ። ሄደህ እንዲከፍሉ ንገራቸው፣ አለበለዚያ ግን የሚደርስባችሁን ታውቃላችሁ በላቸው። ምንድን ነው ምንድን ነው ይሄ? የኔ እመቤት ምን ተፈጠረ? ወይኔ ወይኔ! ማየት አቃተኝ። ጨለመ እንዴ? ጨለመ እንዴ? ካሲያስ ተረጋጊ። የኔ እመቤት ሊዲያ እርጅን። ምንድን ነው ችግሩ ማየ? ምንድን ነው የተፈጠረው? እይታዬ! ወይኔ እይታዬ! አረ ታወርኩ፣ አረ ታወርኩ። እንደዛ አትበይ ማየ። ሊዲያ ቶሎ በይና ሄደሽ ጣዖቶቹን አምጪልኝ። የሆንኩትን አውቀዋለሁ። አዎ የጣዖቶቹ እርግማን ነው። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ የጌታዬንና የእመቤቴን ቪሪኒያን የልጃቸውንም የሊዲያን ልብ በእምነት አንጻው። ኦ ጣዖቶች ሁሉ አድኑኝ። እናም ዓይኔን የጋረደኝን ገልጣችሁ እንዳያድርጉኝ። እኔም ዓመቱን ሙሉ ለእናንተ ልገብር ቃል እገባለሁ። እማዬ ተረጋጊ፣ አባዬ እንዲያመጣው ካሲያስ ልኬዋለሁ። ጌታዬ አምላኬ ሆይ በብርታትህ ታደጋት፣ በእጅህም ባርካት። ያኔ አንተ እውነት ታላቅ አምላክ መሆንን አምናለሁ። አንተ የተባረክ ሰው ሰላም ለአንተ ይሁን። ሰላም ለእርሶ ይሁን ጌታዬ። እስቲ ብድግ በልና ከእኔ ጋር ለአንድ ቀንም ቢሆን ሥራ። እርሶን አላውቅም ጌታዬ። በዚህ ላይ እንግዳ ኖት ለዚህ ከተማ፣ እኔ ደግሞ የዚህ ቤት ባሪያ ነኝ። እርሶ ጋር እንዴት መሥራት እችላለሁ? አንተ እግዚአብሔር ሰው በዚህ ከተማ ሥጋ ያርፏል፣ በዛም ላይ ቤተ ክርስቲያን ይታነጻል። ጠዋት ጎህ ሲቀድ መሣሪያህን ያዝና አንድ የፈረስ ቤት ታገኛለህ። በዛ በደቡብ በር በኩል ቆፍር። በውስጡም ሥጋዬን በነጭ አጎበር ተጠቅለው ታገኘዋለህ። እኔ ጌታዬ? አዎ፣ ማንነቴን እነግርሃለሁ። እኔ ፊሎፓተር መርቆሪዎስ አቢሲቲያን የተባልኩ ትውልዴም ከሮም ዘር የሆነና በ225 ዓመተ ምሕረት የተወለድኩ ነኝ። እንኳን ደስ አለሽ እመቤቴ፣ ሀብት በሀብት ሆንሽ። ጣዖቶቹ በእውነት ቸርነታቸውን አልነፈጉሽም። ያምራል አይደል? ይገርማል። ጣዖቶቹን እኮ ነው የሚመስለው። አመሰግናለሁ። ስሙን ማን ትሉታላችሁ? አይ እኔ እንኳን አይደለሁም፣ አያቱ ነው ስም የሚያወጣለን። አያቱ መንገድ ላይ ነው፣ እየመጣ ነው። የታለ የታለ? የልጅ ልጅን አሳየኝ። ይኸውልህ የልጅ ልጄ፣ ለአንተ ስጦታ ይህ ነው። ውዱ የልጅ ልጄ፣ ለጣዖቶቹ ምስጋና ይድረሳቸውና እኔን የመሰለ ልጅ ስለ ሰጡኝ። ቁልጭ እኔን ነው የሚመስለው። አባዬ ስሙ ማን ትለዋል? ማን ልበለው? አዎ አዎ፣ ስሙን ፍሎፓተር ብየዋለሁ። ፍሎፓተር? አዎ። ፍሎፓተር ማለት በአባቱ የተወደደ ማለት ነው። እንደ ዛሬ ከተወለድኩበት ጊዜ ጀምሮ ማለት ነው። ጠጥቼ አላውቅም።
ደስ አለህ አባዬ? ደስ አለህ? እንዴት ደስ አይለኝ? በጣም ነው ደስ አለኝ። ጣዖቶቹ በልጅ ልጅ ባረኩ፣ በዛም ቆንጆ ልጅ። ውዱ የልጅ ልጄ በዚህ ላይ ቁልጭ እኔን ይመስላል። ስሞት ዘሬን ያስቀጥ። ጣዖቶቹ ረጅም ዕድሜን ይቸሩሃል አባቴ። ስማ ልጄ፣ ሄደት ተዘጋጅ፣ ነገ አድረን እንወጣለን። ያጠመድነው ለጣዖቶቹ ሄደን ወደ ምስራቁ ቤተ መቅደስ መሥዋዕት እናቀርባለን። በዚያውም ለልጅ ልጄ በአንድ ቀስ ሁለት ድኩላ እናድላለን። ለምንድን ነው ጆሮን የምታከው? ምንም አይደል አባዬ። እኔ እኮ ብቃት አለኝ። እንዳልክ አባዬ፣ በአንድ ቀስት ነው ግዳይ የምጥለው። ቀስትህን፣ ጎራዴህን፣ ጦርህን ብሎም ፈረስህን በደንብ አዘጋጅ። በተለይ ደግሞ ፈረስህን። አይዞ አባዬ፣ ሁሉንም አዘጋጃለሁ። የጣዖቶቹን ቅርጽ እንዳትረሳ። አረ ግድ የለም አባዬ። በጣም ጥሩ። ደግሞ የልጅ ልጄን ሳምልኝ። በጠዋት ደግሞ ያንን ጥቁር ባሪያን ላክልኝ እንዲቀሰቅሰኝ። ያንን ቀይ ዶሮ የመሰለ ባሪያን እንዳትልክብኝ። ደግሞ አልወደውም። ግድ የለም አባዬ። እኔ እሱን ባየ ቁጥር ክፉ ነገር ነው የሚታየኝ። ከአንቺና ከክሎፓትር ተለይቼ ምን ይውጠኛል? ጌታ ጎርዲያኖስ። አቤት። ታላቁ ጌታ እየጠበቆት ነው። አሁኑ እሄዳለሁኝ። ሰማኸኝ ሚናስ? እኔ ሲሄድ እነርሱን እየጠበቃቸው። ዋ ነግሬሃለሁ። እንዴ ጌታዬ፣ ራሴን መሥዋዕት አድርጌ አቀርባለሁ። እኔ ያለው ጌታዬ፣ እኔ እንደሚመስለኝ ይህ ቦታ ዱኩላዎች የሚበዙበት አካባቢ ነው። አይ ቦታው እንኳን ኮርማዎች የሚበዙበት ነው። አይ ዱኩላዎች የሚበዙበት ቦታ ነው። ድሮ ልጅ ሆኜ አንተን ሳልወልድ እዚህ ላደን እመጣ ነበር። እንዴ ጆሮውን ለምን ታካለ? አይ ዝም ብዬ ነው። እንዳልኩም እዚህ እመጣና ልክ ዱኩላ ሳይ በቃ ልክ እንዳየሁት ቀስቴን አነጣጥሬ ስተኩስ መጣል። ከዛም ሌላ አነጣጥርና ሌላ ጥላለሁ። ታዲያ እንዲያ እንዲያ እያልኩኝ በሙሉ ጨረስኳቸው። ምንድን ነው ጆሮውን የምታካው? አይ ዝም ብዬ ነው። እንዳለ መንጋውን የጨረሰው ቀስት ታዲያ ተመልሶ ይመጣል ወደ እኔ። ይኸውልህ ይህ ቀስት ነው ሁሉን የጨረሰው። እናንተ ደካማ ትውልዶች ለምንድን ነው ጆሮውን የምታከው? አይ ዝም ብሎ የሚያሳክከኝ ነገር ነው። በል ይማርህ። ጌታዬ። አቤት። መረቡን ጠምደናል። ጥሩ ነው። መረቡ ከተጠመደ ሄደን መረቡን እንጠብቅ። በልና። እንዴ ለምንድን ነው ጆሮውን የምታከው? ሄ አንተ ልጅ ችካል ቸክልሃል? አዎ። በል ጎራዴህን አቀብለኝ። ሁላችሁንም በጣም ነው የኮራሁባችሁ። እርሶ እንዳሉት ጌታዬ። በሉ ሂዱ። እኔ በጎራዴ ማደን እወዳለሁ። ቀስት አልጠቀምም፣ ምክንያቱም ቀስት አይረባም። እኔ ሄጄ ቀስት ላበጅ እንዴ? ግድ የለም፣ እኔ በጎራዴ እሰራለሁ። ደህና እንግዲህ በጎራዴ ስራ። እየቀለድክብኝ ነው እንዴ? ኦ ታላቁ የአደን አምላክ፣ አደናችንን ባርክልን። ምክንያቱም ከአደን መርጠን መልካምን ላንተ መሥዋዕት እናቀርብ ዘንድ። በልና ደግፌ ላንሳ እንዴ? በጣም ደክመዋል እናንት ደካማ ትውልዶች።
ዲያኖስ ጌታችን ኢየሱስ ክርስቶስ እኔ የሰማይና የመንፈጠሪ ነኝ ይላል። በዛም ያሉትን በሙሉ ድርጊታችሁንና የልባችሁን መታዳምጣለሁ። እናም በእጅ የተቀረጹ ጣዖቶችን የሚያመልኩትን ተዉ በላቸው። እናም ጎርዲያኖስ ሆይ እንዲህ እልሃለሁ፣ ልጅህ እንደ አልማዝ በቀን በማታ ያበራል። በእሱም አንተና ሚስት ትጸድቃላችሁ፣ በእኔም ስም ስቃዬን ያያል። ጌታዬ ምን ነው ደህና አይደለህም እንዴ? ምስጋና ይግባቸው ጣዖቶቹ ጌታዬ። እንዴት እንደማጽናናቸውና እንደማመሰግናቸው አላውቅም። አታልቅስ። ይህ ጌታ እግዚአብሔር የሰማይና የምድር ፈጣሪ የፈቀደውና የሆነው ነው። የማላውቀውን ገልጾልኛልና አመሰግነዋለሁ። ትንሽ ድንጋጤ ይሆን እንዲህ ያደረገው? አባቴ የት አለ? አንድ ታላቅ አውሬ መጥቶ በላው። አባዬ ስማኝ፣ እንካ መሳሪያውን ያዝና እንመለስ። እሺ፣ ግን መጀመሪያ አንተን ላተረፉ ጣዖቶች እንስገድላቸው። የምን ጣዖቶች ልጄ? በእጃችን ቀጥቅጠን የፈጠርናቸው ጣዖቶች። እውነተኛ አምላክ ያለው በሰማይ ነው። እርሱም በዓለም ላይ ሁሉ ያሉ ፍጥረታት ሕዝቦቹም ሁሉ ፈጣሪ ነው። አሁን እንመለስ ወደ ቀያች። የሆነ ሁሉ ያ ነው። ያኔ ከተማውን ለቀን ሄደን ሲያተስ ሀገር ደረስ። በጫካ በኩል ስናልፍ ምን ነው? ምን ሆነሻል? አንቺም አላመሸኝም? ልክ እንደ ባሪያዎቹ አብድሃል ብለው እንደገመቱ ሁሉ። አይ እንደሱ አይደለም። እኔም እንዳንተ ድምፅን ሰምቼዋለሁ። አንተ የሰማኸውን ድምፅ እኔም አሁን አረጋግጥኩ። አሁን ታዲያ የታላቁ እውነተኛ የክርስቲያን አምላክ ጸጋ ሁለታችንንም እንደተጎናጸፍን ገባኝ። ጎርዲያኖስ በል ተነሳና ሚስትንና ልጅን ይዘህ ወደ ከተማው ጳጳስ ጋር ሂድ። ተጠመቅና ክርስትና ተነሳ። ከእነ ቤተሰብ በእግዚአብሔር ጸጋ ነው። ከዛሬ ጀምሮ በእግዚአብሔር ጸጋ ተባርከሃል። ከቤተሰብህም ጋር ክርስትና ተነስተሃል። ከዛሬ ጀምሮ ስምህ ኖህ ይባላል። ያም የጥምቀት ስምህ ነው። ባለቤትህም ሳፊና ብያታለሁ። ፍሎፒተርን ደግሞ ፍሎፒር ብየዋለሁ። ስለዚህ በል ሂድ፣ ስብከትህን ቀጥል፣ ጸልይ። አባቴ፣ ፍሎፒተር ማለት በሰማይ አባት የተወደደ ማለት መሆኑን አውቃለሁ። ኖህና ሳፊና ትርጉሙ ምንድን ነው? ኖህ ልጄ ሆይ የእግዚአብሔር አምላክህ መልእክተኛ ነበር። በእሱም በሚስቱና በልጁ እግዚአብሔር በምድር ላይ ጎርፍን ሲያደርግ ሰማዮች ለአርባ ቀናትና ለአርባ ሌሊት ተከፍተው ነበር። እሱና ቤተሰቡ በመርከቡ ውስጥ ሆነው ተረፉ። ከሁሉም ነገር በላይ ፍቅርን አስቀደሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚለው ሁሉንም ሰው ውደዱ። ምን መሥዋዕቱ አለቀ ነው የምትለው? ምን አለቀ? አይ ጌታዬ፣ ያ መሥዋዕት የሚያድንልን ሰውዬ እኮ ክርስቲያንነትን ተቀበለ። ንጉሥ ሆይ እኚህ ሰዎች ሃይማኖታቸውን ተው ከምንላቸው ቢሰቀሉም ቅር አይላቸውም። አዎ ሁሌም የተሰቀለው የተሰቀለው ነው የሚሉት። እናንተም ምንም የማትረቡ ናቸው። አስገድዳችሁ ይህንን እምነት እንዲተዋ አታደርጉም? ንጉሥ ሆይ ሃይማኖቱ ምትሃት ነው መሰለኝ፣ እጥንቆላቸውን አልቻል ነው። እኛ የጦር ሰዎች እንጂ የምትሃት ችሎታ የለንም። የጦር ሰው ነን ትላላችሁ? የጦር ሰው ማለት መፋለም ትችላላችሁ ማለት ነው። በሉ አሁኑኑ ሂዱና ያን አዳኝ አምጡልኝ። እሺ ጌታዬ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱኝስ ቢሆን ከእኔ አብ ይበልጣልና ወደ አብ መሄዴ ደስ ባላችሁ ነበር። ከሆነውም በኋላ ታምኑኝ ዘንድ አሁን አስቀድሞ ሳይሆን ነገርኳችሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም። የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብም እንዳዘዘኝ እንዲህ አደርጋለሁ። ተነሱ ከዚህ እንሂድ። አልተኛህም እንዴ? እየጸለይኩ ነበር። ፍሎፒተር ተኛ እንዴ?
አዎ። አንቺ ስለምን አልተኛሽም? ጨነቀኝ። ለምን? ጠዋት በመጡት ጓደኞቹ የተነሳ። ምን ነው ፈራሽ እንዴ? ዋሊው ክርስቲያንነቴን ይሰማል ብለሽ? አይዞሽ አትስጊ፣ ጌታ እግዚአብሔር ያድነናል። ባለፈው ሳምንት አንድ የአፍሪካ ኃይለኛ ነብር ገዝቼ ነበር። እንደውም ክቡርነቱ ባበር ተብሎ ነው የሚጠራው። አይደለም ጌታዬ፣ ባበር እንኳን ዝርያው ሌላ ነው። ንጉሥ ሆይ። አቤት። ምንድን ነው? ጎርዲያኖስ ነው ጌታዬ። ምን ሆነ? በቁጥጥር ስር አውለነዋል። ትእዛዞን እየጠበቅን ነው። ወደዚህ አምጡት። ማን ነው ጎርዲያኖስ? በጣም የታወቀ አዳኝና ከብት ነጋዴ ነው። ለምን ታዲያ በቁጥጥር ስር ዋለ? አታሎ ነው እንዴ? እሱ እንኳን ሌባም ቀጣፊም አይደለም፣ ክርስትናን ስለተቀበለ ነው በቁጥጥር ስር የዋለ። ምን ብሎ ነው ጎበዝ አዳኝ ክርስቲያን የሚሆነው? እንደሚባለውማ ደቀ መዝሙሮችም አዳኝ ነበሩ ነው የሚባለው። አዳኝ ስል ግን አሳ አጥማጆች ማለት ነው። ያው ነው። ምን ይለያል? ጌታ ዋሌ፣ እስረኛ ጎርዲያኖስ ይኸውና። ንጉሥ ሆይ። አንተ ጎርዲያኖስ፣ የምሰማው ለመሆኑ ምንድን ነው? ምን አሉኝ? ንጉሥ ሆይ፣ አሁንማ ሌላ ንጉሥ አለ አይደል? የእኛ እምነት ዋሌ፣ ለንጉሶቻችን ለመሪዎቻችን እንድንታዘዝ ያዛል። ያም ብቻ አይደለም፣ እንድንጸልይላቸውም ጭምር ያዘናል። ለማን ነው የምትጸልየው? ለጌታ አምላኬ። የትኛው ጌታ? ለተሰቀለው? እነኚህ ሰዎች አምላክ የሚሉት ሰው እኮ ጠራቢ ነበር፣ ለዛውም ወንጀለኛ ተብሎ ተፈርዶበት የተሰቀለ። ዋሊ፣ እኔ ጌታዬንና አምላኬ ኢየሱስ ክርስቶስን አልክድም። እሱን ምንነቱ አናጢ እንደነበረ በእንጨት በተሰራ መስቀል ላይ መሰቀሉን ሰው ስለ እኔ አምላክ የተናገሩት በሙሉ እውነት ነው። ግን ለምን ድሃ ሆኖ እንደተወለደ፣ ለምን በመስቀል ላይ ተሰቅሎ እንደሞተ ግን የሚያውቁት ነገር የለም። እንዴ አንድ አምላክ ለምን ድሃ ሆኖ እንደተፈጠረማ ማወቅ ፈልጋለሁ። ልዕልቴ፣ ለእኛ ትህትናን መከራን ለማስተማር ነው። ትህትና? እሺ፣ መሰቀሉስ? መስዋዕትነትን ሊያስተምረን። ለማን ነው መስዋዕት የሆነው? ለእኛ ለሰዎች፣ ለጠቅላላ የሰው ዘር። ምንድን ነው መስዋዕት ያደረገው ለነሱ? እኔ እንደማምነው ምንም እንኳን እምነታችን ቢለያይም እናንተ ጣዖቶች ከዚህ ፈጠሩን ትላላችሁ። እኔ ግን እንዲህ ስል ጀምራለሁ። እግዚአብሔር ሰውን በአምሳያው ፈጠረና በገነት አስቀመጠው። በዛም ያለውን በሙሉ እንዲበላ፣ ነገር ግን አንድ ዛፍ እንዳይነካ አስጠነቀቀው። ኧረ እሺ ቀጥል። ሰይጣን ሴቲቱን ተፈታተናት። አንተ መስመር የሳት ካልመሰለህም እባክህ ቀጥል። ሴቲቱን ምንድን ነው የተፈታተናት? ከተከለከለው የገነት ፍሬ እንድትበላ፣ ወንዱንም እንድታቀምሰው። በአምላካቸው ላይ እንዲያምፁ ማለት ነው? አይ አመፅ ሳይሆን ትእዛዛቸውን እንዲያፈርሱ ቢባል ይሻላል ጌታዬ። በእርግጥም አለመታዘዝ ማለት ነው። ሌላ ምን ይሆናል? ልክ እንደ አንተ አይነቱ ንጉሥ ክርስቲያንነትን እንደ ሃይማኖት ሲከለክሉና ማንም ሰው እምነቱን እንዳይቀበል ሲያውጅ፣ እንደ አንተ አይነቱ ግን እምቢ ብሎ ሃይማኖቱን ሲቀበል ያንን ምን ትለዋለህ? ጌታዬ ዋሊ፣ አለመታዘዝ ነው አይደለም? አየህ፣ በራስህ ላይ ፈረድክ። አልታዘዝ አልኩ ማለትህ እኮ ነው። አቤት ምሽቱ እንዴት ያምራል! በእውነትም ቆንጆ የፍቅር ቅኔ ለመዝረፍ ያስገድዳል። ጣዖቷ ዲያና ሰማያዊ ክንፏን በሰማይ ላይ ዘርግታ። ምን ነው ንጉሥ ሆይ፣ ምን ነካ? ምንም። ታዲያ ለምንድን ነው የማታደምጠኝ? ለምንድን ነው ብለሽ ታስቢያለሽ? ጎርዲያኖስን የመሰለ ሰው ከነ ቤተሰቡ መታሰር የፈቀደው፣ ያም ብቻ አይደለም ሀብቱ ሁሉ እንዲወረስ ያደረገው፣ ለዛ ለናዝሬቱ ሰው እምነት ብሎ። ንጉሥ ሆይ፣ እነሱን ሰዎች እርሳና ይልቅ ይህን ምሽት አድንቅ። ይህ እምነት አንድ ነገር አለው እንጂ ካለ ምክንያት አይደለም ይህን ሁሉ መስዋዕትነት የሚከፍሉት። ንጉሥ ሆይ ያስጨነቀህ ነገር አለ ልበል? የሆነ ነገር አልሰማ? እኔ አየሩ ብቻ ነው የሚሰማኝ። ኧረ አይደለም፣ መዝሙር ነገር፣ በጣም ደስ የሚል ዜማ። ንጉሥ ሆይ
ያማ ያንተና የኔ ልብ ትርታ ነው። አንዳንዴ የምሽቱ አየር ድምፅ እንደዛ አይነት ስሜት ይፈጥራል። አሁን ገና እንደምታፈቅረኝ ተረዳሁ። አረ ግድ የለሽም፣ እኔ ከምሬ ነው። ድምፁ የሚመጣው ከዛ ከጠባቂዎቹ ክፍል ነው። ልክ ነህ። አዎ አላልኩሽም? ከእስር ቤቱ ነው ድምፁ የሚመጣው። እንዴት ሊሆን ይችላል? እስረኞቹማ ሊዘፍኑ አይችሉም። ነይ እስቲ ሄደን እኔ ጌታ ዋሌ ምንድን ነው እዛ? ንጉሶይ ጎርዲያኖስና ቤተሰቡ ናቸው ጌታዬ። እየጨፈሩ ነው እንዴ? በቁጥጥር ስር ከዋሉ ጊዜ ጀምሮ ይዘምራሉ፣ ይጨፍራሉ። ከእነሱ ጋርም ያሉ በሙሉ እንደዛው። ታዲያ ዝም አታሰኛቸውም? ስንጠጋቸው ገና እግራችን ይደነዛል። ይህ ብርሃን ደግሞ ከየት ነው የመጣው? እውነትም ከየት ነው? የሆነ ሰው አብሯቸው አለ ማለት ነው። መብራት እያበራ የሚጠብቃቸው ያቺ የጎርዲያኖስ ሚስት ናት። እንዴት ታምራለች! ንጉሥ ወይ እንሂድ። ዋሌ እኮ ነገ የሚገደሉ ሰዎችን ቆሞ ማየት አይገባም። ጎርዲያኖስን ልቀቁት! ጎርዲያኖስን በነጻ ልቀቁት! ጎርዲያኖስ ይቅር እንደምትለኝ መቼም ተስፋ አደርጋል። ንጉሥ ሆይ እንደ ነገርኩት የእኛ እምነት ንጉሶቻችንን፣ ልዑሎቻችንን፣ መሪዎቻችንን እንድንታዘዝ ያዘናል፣ ታማኝም እንድንሆን። እመኑኝ ንጉሥ ሆይ እኛ ክርስቲያኖች ሁሉንም ሰው በፍቅር እንወዳለን። እኔም እሱን ነው የተሰማኝ፣ የተነገረኝም እንደዛው ነው። ጎርዲያኖስ በደረሰብህ ሁሉ እቅሳለ ያንንም ይኸው እንደምታየው ጽሑፍ አቅርቤያለሁ። ቃለ እኛ የሲቲያ ዋሊዎች ጎርዲያኖስን የሰሜን ግዛት ገዢ አድርገን ሾመነዋል፣ ልዑልም ብለነዋል። ከነ ቤተሰቡም ጭምር ንብረትና ሀብቱም ይመለስለት ዘንድ አዘናል። ከባሪያዎቹና ከወታደሮቹም ጋር ሙሉ ክብሩንም መልሰን አጎናጽፈነዋል። ፊርማ። ለደግነቶ ሁሉ ምስጋና የላቀ ነው፣ ግን አንድ ማሻሻያ አዋጁ ላይ ባክልበት። የምን ማሻሻያ? ንጉሥ ሆይ ፈቃዶ ከሆነ ፈቅጃል፣ ተናግ። አይ የስም ጉዳይ በተመለከተ ነው ማሻሻያው ጌታዬ። ስምህን አሳሳትኩት እንዴ? አይደለም ጌታዬ፣ ጎርዲያኖስ የድሮ ስሜ ነው። ሃይማኖቴን ከቀየርኩ በኋላ ሙሆ ተብያለሁ፣ ለዛ ነው። እንደውም እሱ ይሻላል፣ ጎርዲያኖስ የሚለውን ስም ሕዝቡ እንዲረሳ። አባዬ አንድ ጥያቄ ጠይቅ። ጠይቅ ሎፒተር። ይህ የምንቀበለው ቁርባን የጌታችን ስጋና ደም ነው የሚባለው እውነት ነው? አዎ ልጄ፣ ይህ ምስጢራተ ቤተ ክርስቲያን ነው። በምሴተ ሐሙስ ጌታችን ምን እንዳለ ታውቃለህ? ኢየሱስ ሕብስቱን አነሳና ባረከ፣ ቆረሰ፣ ለደቀ መዛሙርቱ ሰጣቸው፣ እንዲህም አለ፦ ይህንን ቅመሱ፣ ይህ ስጋዬ ነው አላቸው። ጽዋውንም አነሳና ባረከ፣ እዚያም ለደቀ መዛሙርቱ ሰጣቸው። ይህ ደግሞ የአዲስ ኪዳን ደሜ ነው አላቸው፣ ለብዙዎች ኃጢአት የሚፈሰው ደሜ። ይህ ታላቁ የቤተ ክርስቲያናችን ምስጢር ነው። ስንት እንደሆኑ ታውቃለህ ፊሊዮፓተር? ሰባት አይደል? ጌታዬ ልዑል ፊሊዮፓተር፣ ጓደኛው ልዑል ሮሶስ በአትክልት ቦታ እየጠበቀህ ነው። አንዴ ቢፈቀድልኝ አባዬ። ግድ የለም ሂድ። ሻሞላውን ያዝና ተከተለኝ። በደንብ ሰልጥም፣
ስታድግ ይህን ትይዛለህ ታላቅ ብሎ ፓተር። ሰዎቹ አሸነፈች። በሻሞላ ፍልሚያ ሁሌም ተዘጋጅቶ መጠበቅ ያስፈልጋል። የጠላትን እንቅስቃሴ ማወቅ መጠበቁም እንደዚህ ሰክራ ይቻላል። አረ ገና ብዙን ጠጣለን ማለት እኔ ፓይስ ፓፍስ የዚች ሀገር መሪ ይሁንኩ። የሚገርመኝ ነገር ቢሆን ይህችን ሀገር መምራት የሚችል ብቃት እያለኝ ሰው እኔ ሆኜ ያለው ዋሊያው ግን እኔን እዚህ አስቀምጦ ኖረችኩማ። ወንድም ተረጋ። ከኔ የተሻለ ሰው ይመስላል? ተናገር አረ መጠጥ ቅርብህ ራስህን ትወዳለህ። ዋሊው ለምን ይህን እንደፈጸመ ባቅ ደስ ይለኝ ነበር። ለምን ልውሎ ይህ ቦታ እንደተሰጠው እድሜ ልክ የሚጠላው ሰው እድሜ ልክ። አረ ተረጋጋ፣ ሰክረሃል። ሂድ እረፍ። ባርፍማ ደስ ባለኝ ነበር። መልእክት መጥቷል ጌታዬ፣ ከዋሊውም። ዋሊው ወደ በርባሮች ሄደን እንድንፋለማቸው በድልም እንድንመለስ አዞን። ኦትኩ እግዚአብሔር የተመሰገነ ይሁን። በርባሮችን ድል መታን። በጦር ሜዳ ባሳያችሁት ብቃት ሁላችሁንም ላመስግን። አረፍ በሉ፣ ሁላችሁም ተዘጋጁ። ወደ ቤተሰቦቻችሁና ወደሚያፈቅሯችሁ ሁሉ ተመለሱ። ዋሊው መቼም የማዕረግ እድገት ይሰጠዋል። ግን እንግዲያው ደርሷል። ሁላችንም ካንተ ጎን ነን። ከሰዎች ጋር ተዋይ። ተስማምቻለሁ። ሉሎ መገደል አለበት። ወታደሮቹና እሱ ማለቅ አለባቸው። እኛም ግዛቱን እንጠቀልላለን። ሌላ ትእዛዝ አለው? አዎ፣ ቅዱ ተቀይሯል። እንዴት? እሱን አናጠቃም፣ ድንኳኑን ነው። አንተስ? ሰይጣን ተፈታተነው። ሰላይም ወደ ጎርዲያኖስ እና ወታደሮቹም ላከ እንዲገሏቸውም። ምክንያቱም የእሱ ዝናና ክብር ስላስቀናቸው። በበርባሮች ላይ በተቀዳጀው ድል ግን እግዚአብሔር ጎርዲያኖስን ከፋንተስ መሰሪ ወጥመድ አዳነው። ግን በበርባሮች እጅ ወደቀ። እንዴት ሊሆን ቻለ? በደፈጣ ጠቁን በርባሮች ንጉሥ ሆይ። እሱንም ከወታደሮቹ ጋር ገደሉት። በሽንፈታቸው ለመበቀል ብለው። አንተ የት ነበርክ? በሚያሳዝን ሁኔታ ንጉሥ ሆይ፣ እኛ ልክ ጦር ሜዳ ስንደርስ ልውልሁና ወታደሮቹ አልቀው ነው የደረስነው። ባለቤቱን ልዕልት ሳፊናን መርዶ አርዷት። እሺ፣ የእሱንም ሀገር ውረሱት። ቤተሰቡን ግን አትንኳቸው። እኔም ሐዘኔን ልገልጽላቸው እፈልጋለሁ። እሺ እንዳሉ ንጉሡ።
ጣዖቶች የልዑል ኖኅ ነፍስን ይማሩ። እንደውም አሁን ጥሩ አጋጣሚ ተፈጥሮልኛል ልዕልት ሳፊናን የማገባ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ሁሌም ከጎኔ ነው። ከበርባሮችም ጋር ከጎኔ ነበር። መቼም ቢሆን እንደማትተወኝ አውቃለሁ። ለጠላትም እንደማትሰጠኝ፣ ምክንያቱም አንተ ይቅር ባይ አምላክ ነህና። እኔም በሰዎች ቅናት የተነሳ ይኸው አሁን በጠላት እጅ ወድቄአለሁ። አድነኝ ጌታዬ፣ አድነኝ፣ አውጣኝ፣ ከጠላትም እጅ አድነኝ። ጸሎትን አምላክ ሰምቶልሃል። ስለዚህ ጌታ ኢየሱስ ክርስቶስ ከጎንህ እንዳለ ላረጋግጥልህ ወዳለሁ። እናም ያድንሃል። በሩን ክፈት፣ ፍታው። ማን አንተ ደግሞ? ያ ሰው ማን ነው? እግዚአብሔር እኔን እንዲጠብቅ የላከው መልአክ። አንተ ሊጠብቅ? በል ይህን ጉዳይና የመልአኩን ጉዳይ እናጠራለን። አትፍራ፣ እኔ አብሬህ ነኝ። ለእስቲት ታላቁ ዋሊ የባልሽን ሞት እረፍት እንድናደርስሽ ነው የላከው። በጦር ሜዳ በክብር ነው የሞተው። ዋሊውም ሐዘኑን ገልጾልሻል። እመቤታችን የአንቺ ክብርና ዝና በምንም አይነት እንደማይሻር ተናግሯል። ለታላቁ ደፋሩ ኖኅ ሲባል እመቤቴ ስማኝ ኖኅ፣ አንተ ዛሬ የኔ እንግዳ ነህ። ቤተ መንግሥት በሙሉ ለአንተ ይታዘዛል። ሌላም ነገር ደግሞ ልንገርህ፣ እነኚህ ሁሉ የምታያቸው ባሪያዎች ሁሉ ለአንተ ይታዘዙልሃል፣ ያንተ ናቸው። እናም አንተ ታላቅ ክብር ያለ ሰው ነህ። እነኚህን ሁሉ ጌቶቹም ያንተ ናቸው። ሌላም ልብህ የሚሻው ነገር ካለ ያንተ ይሆናል። አመሰግናለሁ ንጉሥ ሆይ። እመቤቴ ሳፊና። ምን ነው ክላውዲያስ? አንድ አስቸኳይ የሆነ ነገር ላዋይሽ ፈልጌ ነው። ምን ነው ፍሎፓተር? ምን ሆነ? ፍሎፓተር ደህና ነው። ታዲያ ምን ነው አስፈራኸኝ? ዋሊ ወደዚህ እየገሰገሰ ይመጣል። ለምን? እኔ እኮ ምንም ክስ አላቀረብኩ። አንቺን ለማግባት እንደሚፈልግ። ምን ማለት ነው? ሊያገባሽ እንደሚፈልግ። እመቤቴ የት ደርሷል አሁን? ግማሽ መንገድ ቢቀረው ነው፣ አመሻሹ ላይ ይደርሳል። እንግዲያውስ ቶሎ ብለን እናምልጥ። ከላውዲዮስ ስለነገርከኝ አመሰግናለሁ። እመቤቴ ሁሉን ነገር አዘጋጅቻለሁ። አሁኑኑ ያለሽን ወርቅ ጌጥ ይዘሽ ተሰወሪ። አሁኑኑ ዋሊው ኖኅ ቤት ሲደርስ ሳፊናና ልጁን አጣቸው። ባለቀ ሰዓት አንድ አገልጋይ ስለ ጉዳይ ነግሯት ነው የሸሸችው። ሐዘን አገሳቅሏት ነበርና በልዑል ኖኅ ሞት የተነሣ። ስለዚህ ቤተ መንግሥቱን ጥላ ኰበለለች። አሁን ያለችበትን የሚያውቅ የለም። ይልቁንስ ነፍሷ ነው ማዘን የሚገባው።
ንጉሥ ሆይ ጌታ ኖህ በር ላይ ነው። ንጉሴ ሆይ እግዚአብሔር ዕድሜውን ያዝ። ከጎኔ ይሁን ኖህ። ለሕዝቦ ሲል ዕድሜውን ያብዛሉ። እና ልሁል ኖህ ችግር አለ? አዎ ጌታዬ። ተናገራ ልስማ። ንጉሥ ሆይ እዚህ ከእርሶ ጋር ለአንድ ዓመት ከአምስት ወራት ከረምኩ። እንግዲህ ንጉሥ ሆይ አሁን ግን ልጆቼና ሚስቴ ናፈቁኝ። በቃ በቃ ልሁል ኖህ፣ ልትናገር ያሰብከውን ተረዳሁት። ከእኔ ለመለየት ፈለግ ነው አይደል? ንጉሥ ሆይ ቢፈቅዱልኝ ልብሴን ቀይሬ ብሄድ፣ በዚህ ልብሴ ቤተሰቦቼ አያውቁኝ። ያን ነበር የሆንኩት አባቴ፣ እንደዛ ነው የሆንኩት። አሁን ታዲያ የት ነው ያረፍሽው ልጄ? እንግዶች ማረፊያ ወንዙ አጠገብ ያለው። አዎን አባቴ፣ የቤተ ክርስቲያን አባል አድርገውን እኔና ልጄ ፍሎፒተርን ንስሐ ብታስገቡ። የእግዚአብሔር ፈቃድ ከሆነ ልጄ። ድንጋጤ ልቤን ረታው። ልውል ነው እኔም ናፍቀውኝ ነበር ታላቁ አሊ፣ ግን ልጄና ሚስቴን ምን ዋጣቸው? ልውል ነው የሆነውን ሁሉ ግልጥ አድርጌ እነግርሃለሁ። አገልጋይ እንደነገረኝ ከሆነ ባለቤትህ ስለታመመችና በመጨረሻም እንደ እብድ ስላደረጋት በኋላ የት እንደደረሰች የሚያውቅ ሰው የለም። ልዑል ፊሎፒተር የት እንደደረሰ አይታወቅም። ልዑል ኖህ፣ ምናልባት ሚስት አለመሞትህን ስታውቅ ተመልሳ ትመጣ ይሆናል። ንጉሥ ሆይ ስማኝ። ልዑል ሆይ እድልህ ምስጋናና ወረታ እንደሚገባህ አውቃለሁ። በርባሮች ላይ ለተቀዳጀው ድል ግን ይቅርታህን በቅድሚያ ጠይቃለሁ። አንተ ስትጠፋ ሞተሃል ስትባል ግዛትህን በአንተ ቦታ ሌላ ሰው ሾመንበታል። አዎ ሰማው። ንጉሥ ሆይ እግዚአብሔር ሁላችንም ይቅር ይበለን። ልዑል ኖህ፣ ወደ ሮማ ድንበር ጫፍ ወዳለች ግዛት አስተዳደር አድርጌ ብሾም ምን ትላለህ? የእርሶ ፈቃድ ከሆነ ንጉሥ ሆይ። ብዙ ዓመታት አለፈ፣ ግን ልጁ ወደ ብላቴናነት የሚቀየርበት እናቱም ሳፊና ልጁን በትክክለኛው የፒያስ አስተዳደር አሳደገችው። ጌታዬ ኢየሱስ ክርስቶስ ሆይ አገለግል ዘንድ እርዳታ አንሻለሁ። ፍቅርንም በልቤ ውስጥ ዝራው፣ ከመንጋህም ቀላቅለኝ፣ ወደ ሰይጣን ወጥመድ አታግባኝ፣ ከጠላቶቼ መሰሪ ወጥመድ ጠብቀኝ። በዚህ ወጣት ዕድሜ ወደ ፈተና አታግባኝ። የአባቴንም የኖኅን ነፍስ እናቴ ሳፊናንም ደግፍልኝ። አዳኝ መድኃኒቴ ኢየሱስ ክርስቶስ ሆይ ምስጋና ይድረስህ እላለሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ዛሬ ስጠን። በደላችንን ይቅር በለን እኛም የበደልን ይቅር እንደምንል። አቤቱ ወደ ፈተናም አታግባ፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በፍጹም ኖ ኖ፣ ቆይቷል ከሞተ። በኢየሱስ ይህ የማይታመን ነው፣ እንዲህ አይነት መመሳሰል። አባቴ ሚስቴና ልጄ ካጣኋቸው ጀምሮ አንድ የሚያስቸግረኝ ህልም አለ። በህብስትና በወይን መሃል የቆምኩ ይመስለኛል። ከዛም መልካም ጠረን ይሸተኛል። ልጄ ሆይ አስብ እንጂ ከሰማያ ሰማያት ሚስትህና ልጆችህ በሕይወት መኖራቸውን ሊያገናኙህ ማሰቡ ነው።
ምን አለ ታዲያ? ለእግዚአብሔር የሚሳነው ነገር የለም። ይጸልዩልኝ አባቴ። እግዚአብሔር ይባርክህ። ልዑል ነው። ለረጅም ጊዜ እንዲህ ሆነ ቆይታል። ህልሙ ተፈታተነኝ። ስለዚህ እንዴት ላድርግ? አባሱ አልተረጎመልህም? አዎ፣ ግን አመታት አለፉ፣ ምንም የለም። ትንሽ ጭንቅ ጥብብ ያለ ትመስላል። ለምን ወጣ ብለን አሳ እናጠምድ? አዎ ልክ ነህ። ጥሩ ነው። ወንዙ ከርቀት የሚገኘውን የእንግዳ ማረፊያ ያካልላል። እዛ ሄደን ለአንድ ሁለት ቀን አረፍ እንላለን። እማዬ ምን ነው? ሰማህ ፍሎ ፒተር፣ የሆነ ልዑል እንግዳ ማረፊያውን ሊጎበኝ መጥቷል። እዛ መናፈሻ ቦታም አይቼዋለሁ። ሄደህ ተዋውቀው። ለምን እማዬ? የወታደር ልብስህን ለብሰህ በፈረስ ተፈናጠህ ሄደህ ሰላም በለው። ለምን? ወታደር እንደሚያደርግህ እርግጠኛ ነኝ። እግዚአብሔር ካለ ደግሞ ሊወድህ ይችል ይሆናል። እንዳልሽ እማዬ። ማን ነው አንተን የልዑል ፈረስ ጋልቢ ያለህ? ከየት ነው ደግሞ ይህን ልብስ ያመጣኸው? ለምንድን ነው ፈረስ ተፈናጠ የመጣኸው? ማን ነህ አንተ? እኔ ወታደር ነኝ። የልዑል ልጅ ነበርኩ። እናቴም ልዕልት ነበረች። እና ጦር መሳሪያ ትችላለህ? አዎ አዎ ጌታዬ። ጌታዬ ማንሽ አንቺ? እናቱ ነኝ። እኛ ቤተሰባችን አነስተኛ ነው። ባሌ አድራኝ ነበር። እኛም የጌታ እምነት ተገለጸልንና ክርስቲያኖች ሆነን ጌታችን እግዚአብሔር ሳፊና ብሎ ሰየመኝ። ኖ እኮ ነኝ ውዷ ሚስቴ፣ እኔ እኮ ኖ ነኝ። እግዚአብሔር የተመሰገነ ይሁን። ፍሎ ፒተር! ልጄ! አባቴ! ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ለይቅርባይነትህ ምስጋና አቀርባለሁ። ለፍቅርህና እንክብካቤ እንድኖርም ስለ ፈቀድክልኝ ሚስቴ ሳፊናን፣ ልጄ ፍሎ ፒተርን እንዳገኛቸው ስለ ረዳኸኝ እስካሁንም ስላቆየኸኝ ልዑልን እንዳገኘው ስለፈቀድክ አመሰግንሃለሁ። ልጃችን ፍሎ ፒተርም እንዲያውቀው ስላስቻልከው ያንተም ልጆች እንድንሆን ስለፈቀድክ እግዚአብሔር ወይ ምስጋና ይግባው። ከረጅም ዓመታት በኋላ አባቴን እንዳገኘውና እኔና እናቴን እንዲያውቀን አድርገዋል። ምራ አስተምረን ጌታ ሆይ፣ ከዚች ምድር ላይ ምንም አንሻም፣ በመንግሥተ ሰማያትም አስበን። አሜን። ልዕልት ሳፊና፣ ያንቺና የልጅሽ ፍሎ ፒተር መመለስ ለልዑል ኖህና ለእኛ ለሁላችንም ደስታ አጎናጽፎናል። አመሰግናለሁ። ልክ ነህ። የልጄና የሚስቴ መመለስ ለእኔም ደስታ ሰጥቶኛል፣ ለቤተ መንግሥቴም ጭምር። ልዑል ወይ፣ ሚስቴና ልጄ እርስዎን እንኳን ደስ አለዎት ሊሉ ስለ መጡ ላስተዋውቆት። እንተዋውቃቸው ክቡርነቱ። አዎ አስገቧቸው። ሚስቴ ጁሊያን፣ ኤርሞን ወቦስ እና ጎርዶን ትንሹ፣ እኛ ስላገኛችሁም ደስ ብሎናል። እንኳን ደህና ተመልሳችሁ መጣችሁ። ልዑልና ልዕልት፣ ይህን የመመለሳችሁ መልካም ዜና ስንሰማ በጣም ነበር ደስ ያለ። ሰው የማይቻለውን እግዚአብሔር ያደርገዋል። እናመሰግናለን። አንቺንም ሄርሞን። ንጉሥ ሆይ ከልዑል ፍሎ ፒተር ጋር መመለሳችሁን ስለሰማሁ በጣም ደስ ብሎኛል። አመሰግናለሁ ሄርሞን። ታላቅ ጀግና እንደሚወጣ እርግጠኛ ነኝ። የልዑል ኖህ አገልጋይ ነኝ። እንዲያው ሚኒስቴር አድርጌ ሾመሃለሁ።
ሪፖሳስስ? እኔም በጣም ደስተኛ ነኝ በእናንተ መመለስ። አይ ስማ፣ ሁላችንም የምንለው ነው። ማለቴ ስታድጊ ምን መሆን ትፈልጊያለሽ? እንደ እናቴ የቤት እመቤት፣ የጌታ አገልጋይ። እግዚአብሔር ከአንቺ ጋር ይሁን ፒፖስ። ጾሚ፣ ጸልይ፣ ቁረቢ። በየጊዜው ጌታ እግዚአብሔርም የምትፈልጊውን ያደርግልሻል። እኔ ደግሞ እንደ አባባ መሆን ነው የምፈልገው። ሚኒስቴር? በጣም ጥሩ። ሁለት ሚኒስትሮች ሊኖሩ ማለት ነው። ሉል ፍሎ ፒተር ካሁን በኋላ የኔ የጦር አዛዥ ነህ። የጦር ሜዳ ልምምድን ትወዳል? እናም የጦር አዛዥ ትሆናለህ። እንዳልክ አባይ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ ሁሌም ዝግጁ እንደሆን እርዳኝ። ተዘጋጅቼ እንድጠብቅህ ነጎድጓዳማ ድምፅህን ሰምቻለሁ። አባቴ ሆይ፣ መንግሥትህን እንድወርስ እርዳኝ። ካንተ ጋር እሆን ዘንድም ጓጉቻለሁ። ሎሎ ከሞተ በኋላ ዋሊ ልዑል ፍሎፒተርን አባቱን ተክቶ የጦር ኃይሎች ጠቅላይ አዛዥ ሆኖ ተሾመ። ምን? ቫሌሪያኖስ፣ ከበርባሮች ምን ተሰማ? አይ ምንም አያሳስበንም ንጉሥ ሆይ፣ በእርሱ አገዛዝ እኮ ሁሉም ነገር ሰላም ሆኗል። ጌታ ንጉሥ ዳኪዮስ። አቤት። ከልዑል ማርቆስ መልእክት መጥቶ ነው። በርባሮችን ድል አደረግናቸው። ጣዖቶችም ምስጋና ይግባቸው። ቫሌሪያኖስ፣ እስቲ ይቺን አንብብልኝ። ለምን እንደ ተጠራ ግን አውቃል? ምናልባት መልካም ዜና ይኖር ይሆናል። እኔ ዛሬ ንጉሥ ዳኪዮስና የዚህ ንጉሠ ነገሥት ጓደኛዬ ንጉሥ ቫሌሪያኖስ የሮማ ጦር በርባሮችን ድል ማድረጋችንንና ከምድረ ገጽ ማጥፋታችንን በተለይም ደግሞ የሮማን ስም ማስጠራታችንን ስንነግራችሁ በደስታ ነው። ታላቋ ሮም ለዘላለም ትኑር! ታላቋ ሮም ለዘላለም ትኑር! ታላቋ ሮም ለዘላለም ትኑር! እኔና የዚህ ግዛት አስተዳዳሪ ባልደረባዬ ቫሌሪያኖስ፣ እናንተም ልትደግፉት የምትችሉት ውሳኔ ላይ ደርሰናል። ታላቋ የሮም ግዛት ከበርባሮች የተቃጣባትን ጦርነት አሸነፈች። በጣዖቶቻችን እርዳታ ይኸው ባለድል ሆነናል። በዚህም መሠረት በየከተማዎቹ ያሉት ቤተ መቅደሶች ሁሉ በድጋሚ እንዲከፈቱ ስናዝ፣ ክርስቲያኖችም እንዲወገዱ፣ በጠቅላላውም የሮም ሕዝብ በሙሉ ለጣዖቶች መሥዋዕት እንዲያቀርብ ይሁን። ይህንን አላደርግም ብሎ አሻፈረኝ የሚል ካለ በንጉሥ ዳኪዮስና በንጉሥ ቫሌሪያኖስ ሞት እንደ ተፈረደበት ይታወቅ ተብሎ ይነገር። እስማማለሁ። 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 በእውነት ይህ ብልህ የሆነ ውሳኔ ተጽፎ ለሁሉም ይሰራጭ ዘንድ በንጉሠ ነገሥቱ ግዛት ሁሉ ይበተን። ጌታዬ፣ የንጉሥ ጦር አዛዥ ማርቆስ መጥቷል። ጌታዬ ንጉሥ ዳሲዮስ፣ ጌታዬ ንጉሥ ቫሌሪያኖስ፣ የጌቶች ምክር ቤት አባላት፣
የጦር አዛዦች ማርቆስ በጦር ሜዳ አይደል የተመታውን የበርበርን ንጉስ ጎራዴ በስጦታ መልክ ያቀርብላችኋል። በዛውም ለንጉስ ነገስቱና ለንጉሳኑ ያለውን ታማኝነትም ይገልጻል። በርበል አዛዡ ታላቋሮም ለዘላለም ትኑር። በእውነት ይህን ታላቅ የጦር አዛዥና ለብዙ ጊዜ ማውቀውን ረዳቴን ባለድር ያደረገንን የጦር አዛዥ መርቆሪዮስን ሳስታውቃችሁ በደስታ ነው። በእውነት አንተም በማወቂ መርቆሪዮስ ኩራት ይሰማኛል። ስለ አንተ ብዙ ሰምቻለሁ። ከታላላቅ የጦር አዛዦች መካከል አንዱ ሆነሃል። እናም አሁን ልዑል ብያለሁ። የጦር አዛዥ መርቆሪዮስ ለዘላለም ይኑር። በእውነት ንጉሥ ሆይ በዚህ በጣሉብኝ ትልቅ እምነትና አደራ ላመሰግኖት እገደዳለሁ። ሁላችሁንም አመሰግናለሁ። ልጄ በጦር ሜዳ ሳለህ ጸልይ ነበር። በእውነትማ ጦርነቱ በጣም አስፈሪ ነበር። መጀመሪያ በጣም ተጠቅተን ነበር፣ በኋላ ግን እግዚአብሔር ረድቶን ባለድል ሆንን። ለመሆኑ ንጉሶቹ ያወጡት ነው አሰማ? አዎ ሰማሁማ። አትፍሪ፣ እግዚአብሔር እንደሆነ ልጆቹን አይረሳም። ልጄ ሮም እኮ ታዲያ ደም በደም ሆናለች። በክፋተኞች ላይ እግዚአብሔር ቅጣቱን ያሳርፋል፣ አንቺንም ይጠብቅሻል። እኔ ግን ፈራሁ ልጄ። በኋላ አንተ ክርስቲያን መሆንህን ካወቁ እኮ። እማ፣ በጦር ሜዳ ያገኘሁት ድል ሚስጥሩ ከእግዚአብሔር ጋር የነበረኝን ትስስርና ጸሎቴ ነው። በጦርነት ቀጠና ውስጥ ሆኜ እንኳ ድምፄን ከፍ አድርጌ ለእግዚአብሔር ሳሰማ የእሱ ድጋፍ ሁሌም አብሮኝ ነበር። ተንቀሳቀስ አንተ። ኧረ እባካችሁ ዘኑልኝ። ምን አድርጎ ነው ይሄ ሰው? ጌታዬ የጦር አዛዥ፣ ይህ ባሪያ እኮ ከመሃል ቤት ሲሰርቅ ይዘኖ ነው። በሉ በፍጥነት ፍቱት። እሺ ጌታዬ። ለምንድን ነው የሰረቅከው? ረሃብ ጌታዬ፣ ስለ ረሃበኝ ነው። ለምንድን ነው እናንተ ምግብ የማትሰጧቸው? አረ ጌታዬ፣ በቀን ሶስቴ ነው የምንመግባቸው። ታዲያ ችግር ምንድን ነው? አንተ ስርቆት እንደሚያስቀጣ አታውቅም? አውቃለሁ ጌታዬ፣ ግን በእኔ በባሪያው አይናደዱ። እሺ በምን ምክንያት ነው የሰረቅከው? በእርግጥ እኔ ባሪያዎት ነኝ፣ ግን አንዲት አረጋዊት እናትና ትንንሽ ወንድሞች አሉ። ናም ታዲያ እነሱ ከቤተ መንግሥቱ ውጭ ስለሚኖሩ ለእኔ የሚሰጠኝን ምግብ እያተረፍኩ በቤተ መንግሥቱ አጥር በኩል ወረውርላቸው ነበር። ዛሬ ግን ያለኝን በሙሉ ለእነሱ በመስጠቴ ራበኝና ለመስረቅ ተገደዱ። ትንንሾቹ ወንድሞችህና እናትህን ለመርዳት ስትል እነሱን ለመደገፍ በማሰብህ በእውነቱ ታላቅ ፍቅር እንዳለህ ያስታውቃል። ቢሆንም ግን መስረቅህ ጥፋት ነው። ለዛም ትምህርት ወስጃለሁ። አንተ ደግሞ ይህን ልታሳውቀኝ ይገባህ ነበር። ጉዳዩን እኔ ጨርሰዋለሁ ብዬ ነው። ሥራ ስለሚበዛብዎት ላስቸግሮት አልፈለግኩም። ሂድ፣ አንተ ደግሞ ቤተሰቦችን ይዛቸው ወደ ቤተ መንግሥቱ ና። እግዚአብሔር ይባርኮት ጌታ ያሉል ሆይ። ለመሆኑ በርባሮች ሽንፈታቸውን ቀምሰው አርፈው የሚቀመጡ ይመስልሃል? በእርግጥ አርፈው አይቀመጡም። ቢሆንም ግን ደግመን ጦርነቱን እንከፍታለን ቢሉ አሁንም በጣዖቶቻችን እርዳታ ደግመን እናሸንፋቸዋለን። እንደ መርቆሪዎስ እና ማርቆስ የመሳሰሉ ታማኝ የጦር አዛዦች እያሉን በርባኖች በምንም አይነት ተአምር እንደገና ግዛት ሆነው በእኛ ላይ ጦርነት መክፈት አይችሉም። እንግዲያውስ ለታላቋ ሮም ጽዋችንን እናንሳ። ምን ነው አልናፈኩህም እንዴ? ጀመረች ደግሞ አንቺ። ምን ላድርግ ትያለሽ? ጦርነት ላይ ነበርኩ እኮ። ጦርነቱ አብቅቶ የለ እንዴ? ይቅርታ፣ ማን ነው ያ ወታደር? የጦር አዛዡ መርቆሪዮስ ነው። አንዴ ይቅርታ ቢደረግልኝ። እዚህ ቆይ አንተ። ሉና፣ ሉና ሉና የወንድሜ ልጅ በሮም ከተማ ውስጥ የምትገኝ ውብ ወጣት ሴት ናት። መርቆሪዮስ፣ በዚህ ለጋ ዕድሜ የጦር አዛዥ መሆን? እሱን ዕድሜ አይወስነው እመቤቴ። ሉና እባላለሁ። ሉና መርቆሪዮስ? አዎ ዳኪዮስ።
ማርቆስ ና። ግባ ግባ መርቆሬዎስ። እባክሽን እመቤቴ አሁን ልሂድ። መርቆሬዎስ የንጉሥ ግብዣ ላይ እንዳለ አዘንጋ። ዝም ብሎ መውጣት አይቻልም፣ እጅ መንሳት አለብህ። ቁጭ በል። አንተን ግን ማን ልበል? እኔ ፍሎፒተር መርቆሬዎስ የልዑል ኖህ ልጅና የሮማ ጦር አዛዥ ነኝ። ከዚህ በፊት አውቃለሁ ልብ? አይ ቢሆን ደስ ይለኝ ነበር። መርቆሬዎስ ለምን ተባልክ? በጦር ሜዳ አንድ ወታደር ነበር ያወጣልኝ ስሙን። መርቆሬዎስ ባለድሉ፣ መቼም ያየ ሁሉ ሳያደንቅ አያልፍ። ቀለበት አስረሃል ማለቴ ፍቅረኛለህ እንዴ? ቀለበት አስረሃል? አዎ። ፍቅረኛህስ? በዓለም ተወዳዳሪ የላት። ስሟን ብትነግረኝ? አይ ሚስጥር ነው። የሮም ሰው ናት እንዴ? ምናልባት። ምስጢራዊ ሰው ነህ፣ ግን ሉናን መሸወድ አይቻልም። እባክሽ እመቤቴ ከእኔ ምንድን ነው የምትፈልጊው? ላንቺ አልሆንሽም። በፍቅረኛህ የተነሳ ነው ታማኝነትህ እንዴ? ክርስቲያን ስለሆንኩና ሃይማኖቴ ደግሞ እንደዚህ አይነት ግንኙነት ስለማይፈቅድ ነው። ክርስቲያን? አዎ፣ የንጉሡ የጦር ኃይል አዛዥ ክርስቲያን ነው። ክርስቲያን በመሆኔ ኩሩ ነኝ። እንደገና እንገናኛለን። መርቆሬዎስ ና እስቲ፣ እፈልግሃለሁ። መርቆሬዎስ ላሳስርህ እንደምችል አትዘንጋ። መርቆሬዎስ ላሳስርህ እንደምችል አትዘንጋ። በዚያ መጠን ከፍ ያለ ደረጃም እንድትደርስ ማድረግ እችላለሁ። እስክመለስ ልምምድህን ቀጥል። ምን ነው? ንጉሥ ዳኪዎስ ጠርቶ ነበር። ይህንን አንብብ። የባርዳኔዎስን አዛዥና ወታደሮች በቶሎ እንዲመጡ ይጠየቃል። ታላቁን የሮም ጦር እንዲቀላቀሉ የበርባሮችን ጥቃት ለማሸነፍ መልእክቱ ከንጉሥ ዳኪዎስ ነው። አሁኑኑ መሄድ አለብን ማለት ነው። ወታደሮቹን ለጉዞ ተዘጋጁ በላቸው። ጎህ ሲቀድን እነሳለን። እሺ። መርቆሬዎስ፣ ከመነሳታችን በፊት እናትህን ያት። ልትሄድ ነው እንዴ? አዎ እማዬ፣ ጠዋት ንጋት ላይ። እባክሽን እማ ሐዘን አይግባሽ። እግዚአብሔር ይከተልህ። እግዚአብሔር እረኛዬ። እግዚአብሔር አለልህ። ከአንበሶች መንጋጋ ያስጥልሃል፣ ከጠላቶችህም ያድንሃል። ሽንማዬ፣ በሰላም መንገዴን አልቀጥልም ካልተረጋጋሁ። በሰላም ሂድ። እንግዲያው ልጄ እግዚአብሔር ይጠብቅህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ሆይ ከፈተና አውጣኝ፣ እርዳኝ። እኔን ለማጥፋት የሚጥሩትን ሁሉ በሐፍረትና በድንብር ይሁኑ እላለሁ። ሐፍረትን አላብሳቸው፣ እኔም መጉዳት የሚያስቡ ሐፍረትን አከናንብልኝ። በሐፍረታቸው ዋይ ዋይ ይበሉ። በአንተ የሚደሰቱ ግን ባንተም ይቅር ባይነት የሚረኩ እግዚአብሔር ታላቅ ነው እያሉ ይመስክሩ። ጌታዬ ሆይ ወደ አንተ ጉዞዬን አፍጥነው። እናቴንና ቤቴን ጥዬ ስለምሄድ እሷን ትደግፍልኝ ዘንድ ለአንተ አደራ እላለሁ። ከመሠሪዎቹም ተግባር ከሰይጣን ፈተና ጠብቃት፣ በክርስትና ከፍ ከፍ ትል ዘንድ አሜን። ዳኪዎስ፣ ጣዖቶች ይጠብቁ። በሰላምና በድል ተመለስ። እኔ ወደ ጦርነት ሲሄድ ንጉሥ ቫሊሪያኖስ ተክቶ ንጉሣዊ ግዴታውን ይወጣል። የምትፈልጊውን ነገር ሁሉ ካለ እርሱን ጠይቂ።
ሰላም ካንተ ጋር ይሁን። ቫሊሪያኖስ ስላንተ ያወራን የመጣው። አመሰግናለሁ ጌታዬ። ንጉስ ሆይ አሁን አረፍ ይበሉ። ውስጣው ሴራ ካለ ይወገዳል። ሁሉንም በቁጥጥር ስር ይውላል። ለጣዖቶች መስዋዕት እናቀርባለን። ክርስቲያኖችም ቢሆኑ መስዋዕት ማቅረብ አለባቸው። ዕጣኑን ያጭሱ። አንተ ባርባሮችን፣ እኔ ደግሞ ክርስቲያኖችን ተፋልም ያጠፋቸዋለሁ። አመሰግናለሁ ቫሊሪያኖስ። በርበሮችን በቀላሉ ድል መምታት ቻል። ለእርሶ ቅድ ምስጋና ይግባውና ላንተ ለማርቆስና ለመርቆሪዮስ አመራር ምስጋና ይገባል። ይኸውላችሁ ጀግኖቻችን፣ ነገ ሲነጋጋ ከዚህ እንደርሳለን። ከቀስተኞች ጋር ሆነን መርቆሪዮስ፣ በአንተ አመራር የመጀመሪያው ምልክት በኋላ ጥቃት ይጀመራል። ጠላት ፈረሶቹን ሲልክ በጣም ጥሩ የጦርነት እቅድ ነው ክቡርነቱ። አሁን ጀግኖች ሄዳችሁ አረፍ በሉ። ቅርታ ክብሩነቶ። ይቻላል። ጌታዬ ፈጣሪ ለእኔ ብርሃኔ ነው፣ መመኪያዬ ነው። የምፈራውም እሱም ብቻ ነው። መሰሪዎች ሲያጠቁኝና ስሜን ሲያዋርዱ፣ ጠላቶቼና ተቀናቃኞቼ በእኔ ላይ ቢያሴሩ፣ በራሳቸው ሴራ ተሸብበው ወደ መቀመቅ ይውረዱ፣ በእኔ ላይ አዋጅ ቢያውጁ ልቤ አይሸበርም። ጦርነት በእኔ ላይ ቢያነሱም እንኳ በመተማመን እፋለማቸዋለሁ። ጌታዬ ምስጋና ላንተ ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተን እንድምርህና ድልን እንድታደርግ እንረዳህ ብላከኝ። በዚህ ሻሙላ በረሮችን ላደርግ በድልህም ጋር ጥሩ አይመስለኝም። ጌታዬ አዛዥ፣ ወታደሮች በሙሉ ለመርቆሮስ እያጨበጨቡ። እኔ ነኝ እሱን ያሳደጉት። እረሃው ይነቅልሃል አይደል የሚለው ተረቱ። አንተንማ በፍጹም ሊነቅልህ አይችልም። እንዳዩትና እንደ ሰሙት ወታደሮቹ መርቆሮስን ነው እያደነቁ ያሉት። ፍጹም እሱ ጠቅላይ አዛዥ መሆን የለበት። ችላ ተባልኩ እኮ። አረፍ ይበሎ አሁን አዛዥ። ያማ አይሆንም፣ ሞቼ ነው ቆሜ። እንዴት እርግጠኛ ሆንክ?
ምክንያቱም ባደል ተብየው የጦር አዛዡ መርቆሪዎስ ክርስቲያን ነው። አዛዤ ከምርህን ነው? እርግጠኛ ነኝ። እናም ለዛ ዋጋውን ይከፍላል። አመሰግናሃለሁ ጌታዬ፣ በጌታዬ በኢየሱስ ክርስቶስ ስም ለደግነትህ ምስጋና ይላቀም። ትምክቴን ከውስጤ አውጥተህ ፍቅርን በውስጤ ዘራ። ጌታዬ ሆይ ድልን እንድጎናጸፍ ስላደረከኝ ምስጋና ላንተ። እድሜን ሁሉ አንድ ሰው ብቻውን አንድ ጦርነትን ሲያሸንፍ አላየሁም። መሃል አደባባይ ላይ ነበር። ጣዖቶቹ ፍልሚያውን ሲያወዳድሩ አየሁ። የመርቆሪዎስ ጎራዴ እንደ ብርሃን ያበራ ነበር። ጠላቶቹንም በዛ ጎራዴ ጎምዶ ጎምዶ ጣላቸው። እንዴት? ነገርኩ እኮ እንደዚህ አይነት ድፍረት አይቼም ሰምቼም አላውቅም። እናም እኔ ንጉሥ ዳኬዎስ መርቆሪዎስን የሮም ጦር ጠቅላይ አዛዥ አድርጌ ሾሜዋለሁ። እና ማርቆስስ? ማርቆስ ማረጀ። አሁን ደግሞ ወጣት ደፋር ያስፈልጋል። ለመርቆሪዎስ ያደላ አስመሰለብህ። ድሉ ርስቱ እንዳገኘው አትዘንጊ። መርቆሪዎስ አዛዣችንን አስገቡት። አዛዣችን መርቆሪዎስ! አዛዣችን መርቆሪዎስ! አዛዣችን መርቆሪዎስ! አትንኩት! አትቸኩል! ክቡራት ለውል መርቆሪዎስ ይሆንላችሁ። እናም ከዚህ ሰዓት ጀምሮ የጦር ኃይሉ አዛዥ አድርጌ ሾሜዋለሁ። ማርቆስን ልንገረው። በአካል ጦር ሜዳ ተገኝቼ ቢሆን ኖሮ ደስ ይለኝ ነበር። ንጉሥ ሆይ በጦር ሜዳ ከእኛ ጋር እንደ ነበሩ ነው የሚሰማው። አንተ በእውነት ጀግና ነህ። አመሰግናለሁ። አነጋገርም ታውቅበታለህ። ከአሁን በኋላ መርቆሪዎስ ወታደሮቹን ሰብስበህ ና። ዕጣንም መሥዋዕትም ለጣዖቶቻችን እናቀርባለን። መርቆሪዎስ የት አለ? አልወጣም። ለምን? አሞት ነው ወይስ ምን ሆነን? ጌታዬ ሆይ ፈቃዶ ቢሆን እኔ ንገራቸው ወይስ አንተ ንገራቸው? ምንድን ነው ነገሩ? ይህንን ስነግሮት ቅር እያለኝ ነው። እርሶ ልዑል ብሎም ታላቁ የሮም ጦር አዛዥ ብለው የሾሙት ሰው መጥቼ ለጣዖቶች ዕጣን አልጤስም ሲል አሻፈረኝ ብሏል። ስለ ማን ነው እያወራችሁ ያለው? ስለ መርቆሪዎስ ነው፣ ታላቁ ንጉሥ ሆይ። ይህን እንኳን ማመን አልችልም። ወይ የሆነ ነገር ነው፣ አሊያም እናንተ ቂም ስለያዛችሁበት ብቻ በእኔና በእርሱ መካከል ቂም ለመፍጠር አስባችሁ ካልሆነ በስተቀር። ንጉሥ ሆይ፣ እርሶ ራስዎ የሚያረጋግጡት ጉዳይ ቢሆንም የእርሶ ጦር አዛዥ የሆነው ሰው ክርስቲያን ስለሆነ ነው መጥቼ ለጣዖቶቹ ዕጣን አላጨስም ብሎ አሻፈረን ያሉ። ጣዖቶችን ከሃዲ ስለሆነ ነው። ልዑል መርቆሪዎስ አንተ ነህ እንዴ? ጌታዬ ንጉሥ ሆይ አስቀርተውኝ ነበር እንዴ? አዎ፣ ልዑል መርቆሪዎስ እስቲ ቀረብበል። ሁሌም ታዛዦ ነኝ ንጉሥ ሆይ። በእውነት የምልህም በሙሉ ትፈጽማለህ? አዎ ንጉሥ ሆይ፣ እኔ እኮ ወታደሮ ነኝ። ስማ ነው። ምን ነው ችግር አለ እንዴ ንጉሡ? ስማኝማ መርቆሪዎስ፣ ፍቅርንና ታማኝነትን የሚክድ ሰው ምን ትለዋለህ? ልክ ነው፣ ፍቅርን በፍቅር መመለስ ነው እንጂ። ልክ ነው፣ ፍቅርን በፍቅር መመለስ እንዳለበት ከተረዳህ ለምን ታዲያ ስሾምህ አሳፈርከኝ?
በታላላቅ ሰዎች ዘንድ። ምን ነው ጌታዬ? አስቀየምኩት እንዴ? አይ አልታዘዝም ብለኸኛል። እናም ያንን በማድረግህ በጦር ሜዳ ለደገፉ ጣዖቶች ዕጣንና ከርቤ በማጨስ ልለማመንልህ አይደለም ያስጠራው። ታላቁ ንጉሥ ሆይ የእርሶን ክብር መቼም ቢሆን አልጋፋም። በደግነቶም የጦር ጠቅላይ አዛዥ ሹም አድርገው ሲሾሙኝ፣ እኔ ግን ንጉሥ ሆይ ጠላትን በጦር ሜዳ ድል የመታሁት በጌታዬ በኢየሱስ ክርስቶስ በተሰቀለበት መስቀል እርዳታ እንጂ። ይኸው እርሶ ለክብሬ የሸለሙኝን ሜዳሊያ አውልቄ ልመልስሎት። ምክንያቱም ከሰው ክብርን አልሻው። ከእናቴ ሆድ ራቁቴን ነው የወጣሁት። ራቁቴንም ከዚሽ ምድር እሰናበታለሁ። እዚህ በፊቶ ቆሜ የምለው ነገር ቢኖር ክርስቲያን መሆኔን ነው። በክርስቲያንነቴም እኮራለሁ። በጣም በጣም ያሳዝናል መርቆሬዎስ። አንድ ቀን ትተካኛለህ ብዬ አስብ ነበር። ጌታዬ ንጉሥ ሆይ ከክብር በላይ ሁሉ የተከበሩ ኖት። ግን ከፀሐይ በታች እኮም ምንም ታላቅ ነገር የለም። አዛዥ፣ ድፍረትህን አደንቅልሃለሁ። ቢሆንም ግን ይህን አቋምህን ደግሞ እንደምትቀይረው እገምታለሁ። እስቲ ትንሽ አረፍ ብለህ አስብበት፣ አትጨነቅ። ጌታዬ ሆይ በዚች ምድር እኔን ምንም ኃይል ቢሆን ከኢየሱስ ክርስቶስ ፍቅር ሊለየኝ አይችልም። እንግዲያውስ አትጨነቅ ካልከኝ አልጨነቅም። በአቋምህ ስለ ጸናህ ደግ። ጠባቂዎች፣ ይህንን ኩሩና ግትር ሰው ወስዳችሁ እስር ቤት ሰሩት። እንግዲያውስ አትጨነቅ ካልከኝ አልጨነቅም። መራራ ሐፍረትን ይቅመስ። ቀጥል መርቆሬዎስ። የጦር አዛዡ ማርቆስ በር ላይ ናቸው። አስገቢው። ማርቆስ፣ ስንት ጊዜ ካየሁ። ሄለናት እንዴ ከእኔ ያረቀችህ? ወይስ ፍቅሬ እየጸና መጣ? ንግሥቴ ሆይ ሄለንም ሆነች የዓለም ሴቶች በጠቅላላ ከእርሶ ከንግሥቴ ፊት አያርቁኝ። ያማ ቢሆን ደግ። ግን ታዲያ ለምን ጠፋ? ንግሥቴ ሆይ ሞት ብቻ ነው ከእርሶ ሊያርቀኝ የሚችለው። ምን ነው ማርቆስ፣ ድሮ ያሳለፍናቸው መልካም ጊዜያት ተዘነጉ? መቼም መቼም ቢሆን አልዘነጋቸውም። ለእኔም ያሉት ፍቅር እንደዛው። ያኔ ታዲያ የጦር አዛዥ አድርጌ ስሾም ከአጠገቤ እንዳትርቅ በማሰብ ነበር። ግን ሄለንን ካገባ በኋላ ሁሉንም የዘነጋህ መሰለኝ። አረ በፍጹም ንግሥቴ ሆይ ሄለን ከሆነች ሚስቴ ናት። እርሶ ግን ንግሥቴ ናት። ማርቆስ! ልጆቼ፣ ለምስኪኑ መርቆሬዎስ እግዚአብሔር ነፍሱን ይምርለት ዘንድ እንጸልይለት። ወንድሞቼ፣ እኔ ሄለን በክርስቶስ እህታችሁ የሆንኩ የጦር አዛዡ የማርቆስ ሚስት ነኝ። ቤተ መንግሥት ውስጥ እንደ ፈለግኩ መሆን ስለምችል የታሰረውን መርቆሬዎስን መርዳት እችላለሁ። አይሆንም ልጄ፣ እዚህ የተሰባሰብነው ለመርቆሬዎስ ልንጸልይ እንጂ አንቺን አደጋ ላይ ለመጣል አልንሻም። አባቴ፣ አንቺ ከእግዚአብሔር ጋር ደህና መሆኑን ከነገርሽን ብቻ ይበቃል። ጌታዬ፣ ነፍሴም ባንተ ዘንድ እሰጣለሁ። እምነቴ ባንተ በጌታዬ የጸና በመሆኑ አላፍርም። ጠላቶቼም በእኔ ላይ ብርታት አይኖራቸው። አንተን የሚያሳፍሩ ሁሉ ሀፍረት ይንገስባቸው። ጌታዬ ሆይ ከመሰሪዎችም ጠብቀኝ፣ መልካሙን መንገድ አሳየኝ። በእውነት በሐቅ መንገድ ምራኝ፣ አስተምረኝ፣ ምክንያቱም አንተ የምሕረት ጌታ ነህ። የተወደደ ሆይ ደስ ይበልህ፣ አለቃዎችን አትፍራ፣ ከሃዲዎችንም እንደዚያው። ምክንያቱም አንተ ጌታ በኢየሱስ ክርስቶስ ተሰጥተሃልና፣ እርሱም ከሁሉ የበረታ ነው።
ነፃ ያወጣሃል። አላምንም። ለመርቆሪዎስ በጣም ነው የማዝነው። ያ ስታደንቆ የነበረው ጀግና ነው? ከጀግናም ጀግና እንጂ ስንቴ ባለድል አደረገኝ። ግን ላምን አልቻልኩም። ክርስቲያን የመሆን ጉዳይ ነው። ነገር ግን ንጉሥ ሆይ፣ ሉና እኮ ብዙ ጊዜ ክርስቲያን መሆኑን እንደገለጸላት ነግራኛለች። የት ነው ደግሞ እንዲያ ሲል የወንድምሽ ልጅ የሰማችው? ነይ እስቲ አንቺ፣ የትና ምን ሲል ነው የሰማሽው? የመጀመሪያውን ድል ስንቀዳጅ ማርቆስ ነበር ያስተዋወቀ። በር ላይ እንደ እንግዳ ቆሞ ነበር። ብቸኝነት እንዳይሰማው ብዬ ላናግረው ስሞክር ሊያናግረኝ ፈቃደኛ አልነበረም። አዎ ክርስቲያን ስለሆንኩ ላናግርሽ ፈቃደኛ አይደለሁም ነበር ያለኝ። እንደዛ ነው እንዴ? ለካ አብሮን የነበረው ከአዋጁ በፊት ነው። መርቆሪዎስ እስረኛውን ወደዚህ ፈታችሁ ላኩት። አሁንም በግትር አቋም እንደ ጸና ነው መርቆሪዎስ? ጌታዬ ንጉሥ ሆይ፣ ለደግነቱ አሁንም ቢሆን ምስጋና ይላቀን። ነገር ግን ምንም አይነት መከራ እኔን ከጌታ ኢየሱስ ክርስቶስ ሊነጥለኝ አይችልም። ሞትም አያስፈራኝ። በአዳኜ በጌታዬ በኢየሱስ ክርስቶስ እምነቴ የጸና ነው። በል እንግዲህ መርቆሪዎስ፣ በእኔ ስም ለጣዖቶች ክብር ዕጣን አጢስ፣ በንጉሠ ነገሥት ግዛቴ ውስጥ ሁለተኛ ሰው ትሆናለህ። ቃል እገባልሃለሁ፣ የንግሥቲቱንም የወንድም ልጅ አንዷን በሚስትነት እሰጥሃለሁ። ያንተ ጣዖቶችና አምላኮች በወርቅና ብር በሰው የተሠሩ እንጂ የሚናገሩበት አፍ፣ የሚያዩበት ዐይን፣ የሚሰሙበት ጆሮ የላቸው። ልክ እንደ ፈጠራቸው እንደሚያመልኩባቸው ሰው ዝም በል። እኛንም ጣዖቶች ናችሁ ማለትህ ነው? ግድ የለም፣ ይህም ቢሆን ይቅር እልሃለሁ። በጣም ስለምወድህ በጣዖቶቹ አስገድጄ እንድታመልክ አላደርግህም። ነገር ግን መርቆሪዎስ፣ የምለምንህና የምጠይቅህ አንድ ነገር ብቻ ነው። ያም ክርስቲያንነትን እርሳው። በኢየሱስ ክርስቶስ ሥቃይን መቅመስ ለእኔ ክብሬ ነው። መርቆሪዎስ፣ ለመጨረሻ ጊዜ ይህን ቃልህን እንድትውጠው ጠይቀሃል። ያንተን ማስፈራራት ከቁብ አልቆጥረው፣ ምክንያቱም በእግዚአብሔር ኃይል እወጣዋለሁ። ያንተን አባት ሰይጣንን መሰሪነት አጋልጣለሁ። ወስዳችሁ ግረፉት እስኪሞት ድረስ። መርቆሪዎስ የጦር ጀግናው ሲሰቃይ ማየት ሻለሁ። መርቆሪዎስ አሁንም ሐሳብህን አትቀይርም? ጌታዬ ኢየሱስ ክርስቶስ ሆይ በመከራ ድረስልኝ። አሰቃዩት፣ በእግሩም ስር እሳትን አንድዱ። ሲሞት አንድ ጠባቂ ልካችሁ አሳውቁኝ። ገባችሁ? አንዳችሁ መጥታችሁ መርቆሪዎስ መሞቱን አሳውቁኝ። እውነተኛው ሰማዕት ሰላም ላንተ ይሁን። ባለድል ትሆናለህ፣ ጌታችን ጽናቱን ይሰጣልና፣ በሱም ይህን ንጉሥና ጣዖቶቹን ታጋልጣለህ። ስቃይንም አትፍራ፣ አትሸበር። ምክንያቱም አሁኑ በመንግሥተ ሰማያት ሰማይቷ ኢየሩሳሌም በንጽሕቷ ከተማ። መርቆሪዎስ ምን ሆኖ ይሆን? ትላንትና እርሶ ከመጡ በኋላ የሆነ ነገር ተከስቶ ነበር። ምን ተከሰተ? ተናገር። ልዑል መርቆሪዎስ ምን ምን ሆነ? ሞተ? አይ ዳን እንጂ። አንተ አብድሃል እንዴ? መሞቱን ልትነግረኝ የመጣ መስሎኝ እንጂ።
ሰውየው ምታተኛ መሰለኝ ጌታዬ። አዎ ታዲያ ክርስቶስ አዳነው ልትለይ ነው? አዎ ክርስቶስ ነው ያዳነው ጌታዬ። አንተን ነው ያዳነው ወይስ መርቆሪዎስ ምታተኛውን? እርሱም በኋላ በጋለ ብረት ስጋን ሲበጣጡሱትና ሲገርፉት ወይም ደግሞ ገልብጠው ዛፍ ላይ ሲሰቅሉ ትነግረኛለህ። ንጉሥ ሆይ ፈለጉትን ሊያደርጉኝ ይችላሉ፣ ግን በስጋዬ ላይ ብቻ ነው ስልጣን ያለው። ነፍሴ ካሁን በኋላ የጌታዬ ነው። ከጥቂት ጊዜ በኋላ ይሞታል። ምን ያህል ጊዜ ነው እንደዚህ ሆኖ የቆየው? ለአስር ሰዓታት ብቻ። ማንም ሰው ቢሆን ይህን ያህል መቆየት አይችልም። ማንም ሰው ቢሆን ይህን ያህል መቆየት አይችልም። ሰው እንደነበር አትዘንጊ። ልክ ነሽ። ደህና ሰንብት ከሃዲው መርቆሬዎስ። ምን ተፈጠረ? እንጃ ተሳስቼ ይሆን እንዴ? ስለ መርቆሬዎስ ምን ነው ንጉሴ? አልተሳሳትክም። ብዙ እድል ሰጥተው ነበር እኮ። አዎ ቢሆንም የጦር አዛዤ ነበር ብዙ ጊዜ ባለድል ያደረገኝ። ታዲያ ውለታውም በማሰር በስቃይና በሞት ልከፍሎ አይገባም ነበር? ራሱን እኮ ነው ወደዛ ውስጥ የከተተው። አንተም ባለመታዘዝ ጭራሽ ብሎ ደግሞ መጣዖቶቹ ዕጣን አላጨስም ብሎ። ልክ ነሽ። ግን ቢሆንም እንግዲያውስ እንዳልክ። ግን ልትይኝ ያሰብሽው ነገር አለ? አዎ። እሺ ቶሎ ብለሽ ነገሪ። ሉና? ሉና? ሉና እኮ ናት ብቸኛዋ። ደሞ እሷ እዚህ ውስጥ ምን? ሴት ያየ ይባል የለ? ሴት ያየ? አልገባኝ። ግድ የለም ጌታዬ፣ እሷን ላካት። እናንተ ውጡ፣ እንግዶች አሉብን፣ ውጡ። ማን ልበል? ሉና እባላለሁ። ሉና መርቆሬዎስ ረሳኸኝ? ሉና ማ? ሉና ነኝ፣ ሚስጥር ጠባቂ። ለንጉሱ ሳልነግርብህ ምንም እንኳን ፍቅርህን ብትነፍገኝም ራስህም ብለሃል። ሉና? አዎ አስታወስኩሽ። ምን ነው ታዲያ እንዲህ ትሆናለህ? ማለቴ ንጉሱ ሁለተኛ ሰው ሊያደርጉ ሲመኝ፣ በኋላም ንጉሱ ሲሞቱ፣ ንጉስ መሆን ስትችል፣ ዙፋኑ ላይ ስትቀመጥ፣ እኔም አብሬ ዘውድ መድፋት ስችል፣ ከጎንህ ከአንተ ግን ችክ ብለህ እምነትህን ይፋ አድርገ በሰው ፊት የሚክደኝን ሁሉ በአባቴ ፊት እክደዋለሁ ብሏል። ማን ነው እሱ? እሱ ፊሎፒተር ይባላል። የጦር አዛዡ ነው። ማን ነው ታዲያ የሰማይ አባቱ? እኔ ለንጉሱ ይቅር እንደምንልሃለሁ። ንጉሱ ደግሞ ስለሚወድህ ይምርሃል። ነገር ግን ለጣዖቶቹ ዕጣን አጢስ። ያንቺና የንጉሱ ጣዖቶች ድንጋይና ዱዳ ናቸው። አይናገሩ፣ አይጋገሩ። የኔ አምላክ ግን ሕያው አምላክ። እሱ የት ነው ያለው? ለምን እስከ ስቃይ አያስጥልህም? ሕያው ነው የምትለው መርቆሬዎስ፣ በእውነት የተባረክ ነህ፣ በእምነት ጸናህ ነህ። የጌታችን በኢየሱስ ክርስቶስ ስም ቁስልህ እንድፈውስህ በጌታችን በኢየሱስ ክርስቶስ ስም ቁስልህ ይፈወሳል። አዎ በዓይኔ በብረቱ አየሁ። እውነትም
በርግጥም ያንተ አምላክ ያው አምላክ ነው። አባከ መርቆሬዎስ ጌታ አምላክህን በእኔ ስም አናግርልኝ። እህቴ ሆይ ጌታ ኢየሱስ ክርስቶስ ከመንጋው ቀላቅሎሻል። ሂጂና ወደ ከተማሽ ጳጳስ ሄደሽ በኢየሱስ ክርስቶስ ስም ተጠምቀሽ እምነትሽን ግለጭ። ስጋሽን ሊያሰቃዩት የሚሞክሩትን አትፍሪ። ክርስቲያን ነኝ መርቆሬዎስ። አዎ ክርስቲያን ነኝ፣ ክርስቲያን ነኝ፣ ክርስቲያን ነኝ፣ ክርስቲያን ነኝ፣ ክርስቲያን ነኝ። ምን እያሰብክ ነው ጌታዬ? ወታደሮቼን፣ የእስር ቤቱን ዘበኛ ጥሩት ብለሽ ላኪያቸው። እንዳልክ ጌታዬ። ንጉሥ ሆይ ልዕልት ሉና እኔ ጋር መጥታ የእስር ደብዳቤ አሳይታኝ እኔም ወደ እስረኛው ጋር አደረስኳት። በኋላም ጥቂት ቆይቶ መሬቱ ተንቀጠቀጠ፣ በኋላም ብርሃን ሆነ። ደብዳቤው ከእጄ ላይ ወደቀ። የልዕልቲቱም ጩኸት ተሰማኝ። ክርስቲያን ነኝ፣ ክርስቲያን ነኝ እያለች ስትጮህ ሰማሁ። ሌላስ ሬዲያኖስ? እስረኛውን ሄጄ አየሁት። ስመለከተው ምንም ቁስል የለበትም ነበር። አንተንም ደገሙብህ? በከሉ? አይ ክቡርነቱ፣ ይህ ድግምት አይደለም። ብርሃኑን አይቻለሁ፣ እውነተኛ ብርሃን ነበር። በኋላ ግን ሕይወቴ በሙሉ ግልጥልጥ ብሎ ታየ። በብርሃኑ ልቤና ሐሳቤ ግልጥ ብሎ ታየ። እኔም ክርስቲያን ነኝ። ክቡርነቱ፣ የክርስቲያኖችን አምላክ እውነተኛውን አምላክ ነው የማመልከው። ስለሆነም ለእርሱ ክብር አንተንና እርሱን አቃጥላለሁ። ክቡርነቶ ዝግጁ ነው። አሁን ግን አያታልለንም። ክቡርነቶ እሳቱ ነዷል። እኔው ራሴ ነኝ የማቃጥልህ መርቆሬዎስ። እርሱ ያቃጠሉት እስረኛ እኮ ዳነ። አንተ እብድ ወታደር ሂድ አምጣው፣ እኔው ራሴ ጨርሰዋለሁ። እንዳሉ ክብርነቶ። ምን ነው መርቆሬዎስ ነዋ። ሞተ እኮ አይደል እንዴ? አልሞተም፣ ተረፈ እኮ ጤነኛም ሆነ። ሊሆን አይችልም፣ በሕይወት ሊኖር ና እስቲ ያልከውን እናረጋግጣለን። ለአንዴና ለመጨረሻ ጊዜ ይህን ነገር እንጨርሰው። ክቡርነቱ፣ አንገቱን ማስቆረጥ ነው የተሻለው መፍትሄ። መርቆሬዎስ፣ በጣም ስለምወድህ ለመጨረሻ ጊዜ ይህንን እድል ልስጥህ። ለጣዖቶቹ ዕጣንን አጭስ። አንተም ጣዖቶቹም የተረገማችሁ ናችሁ። መርቆሬዎስ፣ እኔንና ጣዖቶቼን ነው የረገምከው? እንግዲያውስ በቃ ጊዜው ደርሷል። መርቆሬዎስ፣ በንግሥናዬ ትእዛዝ መሠረት መርቆሬዎስ የሮማ ጦር ገዢ፣ የእኛን እምነት ክደህ ጣዖቶቻችንም ስላዋረድክና የናዝሪቱ ኢየሱስን ሃይማኖት ስለተከተልክ ወደ ካፕዶኮ ተወስደህ አንገትህ እንዲቈረጥ አዘናል። ትንሽ ጊዜ ስጡኝ እባካችሁ። ጌታዬ ሆይ ጸልያለሁ፣ ኃጢአቴንም ሁሉ ይቅር በለኝ፣ ነፍሴንም ባንተ አኑር። ውዱ መርቆሬዎስ ሆይ ጸሎትህ እኔ ጋ ደርሷል። በእምነትህ በጽናትህ ታግለህ ጉዞን አጠናቀሃል፣ ከእኔ ጎን ትሆናለህ።
ይሄ ነው የኔ ታሪክ ውዱ ካሲያስ። ያም አንተም ተልኩን ጀም ያንን ጣዖት አምላክ ጌታ ምን ላድርገው? በል ተነስተህ ሂድ እንዳይረፍድ። ናም ካሲያስ ቅዱሱ ባዘዘው መሰረት ተነሳ፣ ሥጋውንም ቆፍሮ አወጣ። ምን እየሠራ ነው ካሲያስ? ወዴት ነህ? ሌሊቱን ሙሉ ሲቆፍር ነበር። አጥሩ ጋር ነበር የሚቆፍረው። ቆይ መቀጣት አለበት። አንተ መቃብር ቆፋሪ ምንድን ነው የምትቆፍረው? ምን ቆፍራ ወጣ? ጌታዬ፣ ይህ የሰማዕቱ ፍሎፓተር ቅዱስ ሥጋ ነው። ፍሎፓተር ማን ነው? እሱማ የአምላክ ሰማዕት የነበረ ነው። የቱ አምላክ? አብድሃል እንዴ አንተ? እጄን አባዬ፣ ይቅር በለኝ ይቅር በለኝ። እጄን ወይኔ፣ እጄን ይቅር በለኝ አምላኬ። ቅዱሱ ምስጋና ለአምላክህ ይሁን፣ እንዲሁ ላንተ። ተባረክ። ኦ ታላቁ ቅዱስ ሆይ፣ መሐሪው ፍሎፓተር፣ እምነትህ እውነት መሆኑን አምናለሁ። እባክህ እናቴን ይቅር በላትና ብርሃኗን ስጣት። ሰላም ሁኚ ቪሪኒያ። ማን ነው? ማን ነህ አንተ? ፍሎፓተር እባላለሁ። ጌታችን ኢየሱስ ክርስቶስ ወደ አንቺ ልኮኛል። አምላኬ ነው ወደ አንቺ ይላል። በልጆችሽና በባልሽ ጥያቄ እምነት ነው ወደ አንቺ የመጣሁት። አሁንም ይኸው ድነሻል። ተነሽ፣ ከቤተሰቦችሽ ጋር ተቀላቀይ። ወደ ጳጳሱም ሄደሽ በኢየሱስ ክርስቶስ ስም ያጥምቅሽ። ባልሽም ቤተ መቅደሴን ያንጸ፣ እዛም ስሜና ስጋዬ ያፍራል።